በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ እግዚአብሔር ይናገራል የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የአራተኛውን ቀን ትምህርት እንጀምራለን። ወደ ዕብራውያን ሰዎች ምዕራፍ አንድ ከቁጥር አንድ ጀምሮ ያለውን በጸሎት መንፈስ ሁነን እናነባለን። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ካለንበት ስፍራ፣ ከወደቅንበት ሸለቆ፣ ካዘንበት ጽልመት፣ ከተሰበርንበት ውድቀት በአይነ ምሕረት ያየህን ሰው ወዳጅ ሆይ ከፍ ከፍ እናደርግሃለን። እኔ ነኝ ብለህ ያረጋጋህን ደጃፋችንን በፍቅር የጸፋ የመታ በከፈትንልህ ጊዜ ወደ ሕይወታችን ወደ ነፍሳችን የገባ የምታስደስተው አንተ እንግዳ የምታስደስተው በእኛው ቤት እኛን የምታስተናግደን አንተ ባለቤቱ እናመሰግንሃለን። ስለ ቸርነት ብዙ ዘመን ስለጠራህን፣ ሞታችንን ስለገሰጽከው፣ ጨለማችንን ስላበራኸው፣ አንተን ለማወቅ ዘመንና እድል ስለሰጠህን እናመሰግንሃለን። ስለዚህ ማለዳ ቃልህን ስለምንሰማበት ስለዚህ መታደል ጌታ ሆይ ተመስገን። በደላችንን ኃጢአታችንን ሁሉ አቤቱ በቸርነት ይቅርበል። የልቦናችንን ክፋት፣ የአንደበታችንን አመፃ፣ የሰውነታችንን ማደፍ፣ የተግባራችንን መርከስ ሁሉ በአይነ ምሕረት ተመልከተው። ሀገራችን ኢትዮጵያን፣ ሕዝቧን በቸርነትህ እንድታስብ በቸርነትህ ውድቀትን በትንሣኤ ሐዘንን በደስታ እንድትለውጥልን እንጸልያለን። የተራቡ ወገኖች በዚህ ሰዓት በጦርነት ታፍነው ተዘግቶባቸው ያሉትን ሁሉ ሁሉን በማይረሳው ለሁሉ በሚተርፍ ቸርነት አስታውስልን። ለዓለም ሕዝቦች ሁሉ ያንተን ይቅርታ ያንተን ምሕረት በዚህ ማለዳ እንድትናኝ ብሩክ ጰራቅሊጦስ ሆይ እንለምንሃለን። አረጋጋን፣ ሰላምንም ስጠን። ሁልጊዜ ጸናን፣ በእግዚአብሔር መታመናችን የማይጠረጠር በማዕበል በወጀብ ውስጥ ጽኑ መርከብ የሆነውን ክርስቶስን የተሳፈርን የተጠለልን አድርገን። ብሩክ መንፈስ ሆይ እንድታስተምረን፣ ብሩክ መንፈስ ሆይ የሰማይ ድምፅን እንድታሰማን፣ ብሩክ መንፈስ ሆይ አለት ልባችንን እንድታቀልጥ፣ ብሩክ መንፈስ ሆይ ስጋችንን ነፍሳችንን እንድትፈውስ ሁለንተናችንን ለአንተ አደራ እንሰጣለን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሚን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን እግዚአብሔር ይናገራል የሚል ነው። ሐዋርያው ቅዱስ ጳውሎስ በእምነታቸው ለደከሙ በፍርሃትና በመከራ ምሬት ወደ ኋላ እየተመለሱ ላሉ የዕብራውያን ክርስቲያኖች ሰላምታም ሳያቀርብ የመግቢያ ንግግር ሳያሰማ እግዚአብሔር ይናገራል አላቸው። እግዚአብሔር ሲናገር ይተክላል። እግዚአብሔር ሲናገር ከቦታው የተናወጠው ወደ ቦታው ይመለሳል። የእግዚአብሔር መናገር አሰላለፋችንን እንድናስተካክል ያደርጋል።
እግዚአብሔር በስልጣን የሚናገር አምላክ ነው። ይችን ዓለም የሚመጣውንም ዓለም የሚገዛው ስልጣን ነው። በመሳሪያ ከሆነ በንጉሱ ዙሪያ ያለ ወታደርም መሳሪያም በጉልበት በኃይል ይበልጣሉ። ስልጣን ግን ጉልበትን ኃይልን ይገዛል። የተነሳሱብን ኃያላን ከሆኑ እኛ የስልጣን ቃል አለን። ችግራችን ሰማይ ጠቀስ ሆኖ የሚታየን ከሆነም የስልጣን ቃል አለን። የእግዚአብሔር ቃል ተራራን ይደለድላል። የእግዚአብሔር ቃል ተዳሳሽ ጨለማን ያበራል። የእግዚአብሔር ቃል ሲነገር ሙታን ይሰማሉ። ትንሣኤ ልቡና፣ ትንሣኤ ሙታን የሚከናወነው በቃሉ ስልጣን ነው። ዛሬ ባለማመን የተኛ ልብ ትንሣኤ ልቡና የሚያገኘው የእግዚአብሔር ቃል ሲነገር ነው። በመጨረሻው ቀን የፈረሱ የበሰበሱ አፈር ትቢያ የሆኑ ጎርፍ የወሰዳቸው አውሬ የበላቸው የሚነሱት ከተበታተኑበት የሚሰባሰቡት የደረቁ አጥንቶች የሚለመልሙት ሙታን ነፍስ የሚዘራባቸው በእግዚአብሔር ቃል ነው። የእግዚአብሔር ቃል የስልጣን ቃል ነው። ስትበረቱ የእግዚአብሔርን ቃል ስሙ። ከኃይል ወደ ኃይል ትሻገራላችሁ። ሲደክማችሁ፣ እምነታችሁ ሲላላ፣ ፍቅር ጥሏችሁ ሲሄድ የእግዚአብሔርን ቃል ስሙ። እንደገና ታንሰራራላችሁ። አዎ የእግዚአብሔር ቃል እሚሞቱ ልቦችን በየቀኑ ሕያው ያደርጋቸዋል። መሞት ምንድን ነው ካላችሁ፣ ተስፋ ካጣን ሙተናል። እኔ አልድንም ካልን ሙተናል። ነገ የሚያስፈራን ከሆነ ሙተናል። ችግራችን ከእግዚአብሔር በላይ ትልቅ ሆኖ ከታየን ሙተናል። ቃሉ ሕያው ያደርጋል። እግዚአብሔር የሚናገር አምላክ ነው። ያልተናገረበት ዘመንም የለም። የእግዚአብሔር የስልጣን ቃል የመንፈሱ አሰራር ስላለ የተዘራ ስንዴ እንደገና በብዙ ፍሬ ይነሳል። የሞቱ የእህል ዘሮች እንደገና ባለ ፍሬ ባለ ድል ሁነው የሚነሱት የእግዚአብሔር ቃልና የእግዚአብሔር መንፈስ በምድሪቱ ላይ ስለሚመላለሱ ነው። ዛሬ በሰኔ በሐምሌ የምንዘራው ሕያው ሆኖ የሚነሳው ቃሉና መንፈሱ ያለማቋረጥ ስለሚሰሩ ነው። እግዚአብሔር ይናገራል። እግዚአብሔር የሚናገረው ለጥቅም ነው። አልጠቀማቸውም ወይም ጥቅም አጥተዋል ተብሎ የተነገረላቸው አሉ። የእግዚአብሔርን ቃል በእምነት ያልሰሙ እግዚአብሔር በስልጣን ሲናገር እኛ በእምነት መስማት አለብን። ያን ጊዜ ጥቅም ይሆናል። አዎ ቃል ሥጋ ሆነ ወይም ተዋህዶ ሃይማኖታችን ነው። ረቂቁ የእግዚአብሔር ቃል ከግዙፉ ኑሯችን ጋር ሲዋሃድ ተዋህዶ ሕይወታችን ነው። ተዋህዶ ሃይማኖታችን ነው። ተዋህዶ ኑሯችን ነው። የእግዚአብሔርን ቃል በኑሯችን ማግዘፍ አለብን። የእግዚአብሔር ቃል የሚዳሰስ የሚጨበጠው በእኛ ኑሮ ነው። የሚፈሱ እንባዎችን ቀርበን ስንጠርግ፣ የተራቡ አንጀቶችን ቆርሰን ስናጎርስ፣
የታረዙትን ቀደን ስናለብስ ያን ጊዜ የእግዚአብሔር ቃል በኑሯችን እየጎላ ይመጣል። እግዚአብሔር ይናገራል። እግዚአብሔር ሲናገራችሁ ክፉን አይደለም መልካምም የሚባለውንም ለመተው ትጨክናላችሁ። አብርሃም ከሀገር ከዘመድ ከአባት ቤት ተለይተ ውጣ ነው። አብርሃም ለእግዚአብሔር ጥሪ ታዘዘ። ስለ እግዚአብሔር ብለን የምናጣው የምናተርፈው ነው። እግዚአብሔር ጣሉ ካለን ነገር ውስጥ ጥቅም እንጂ ጉዳት የለም። ስለ እግዚአብሔር አገርም ይተዋል። ስለ እግዚአብሔር ዘመድም ይተዋል። ስለ እግዚአብሔር የአባት ቤትም ይተዋል። ከአባት ፍቅር ይልቅ የአባት ፍቅር የሚያሳድር የእግዚአብሔር ጥሪ ነው። ዮሐንስና ያዕቆብ አባታቸው ዘብዴዎስን ከታንኳው ጋር ትተው ማንን ተከተሉ? ጌታን ተከተሉ። ከአባት ፍቅር ይልቅ የአባት ፍቅር የሚያሳድር ጥሪ የእግዚአብሔር ጥሪ ነው። እግዚአብሔር ሲጠራቸው ቅዱሳን ሁሉ ማቄን ጨርቄን አላሉ። ጓዙ አጠር ያላለ እግዚአብሔርን ለመከተል ይቸገራል። ለዚህ ነው በመጠን ኑሮ የተባለው። በጣም ከጠገብኩኝ ስራ መስራት አልችልም የሚል ሰው አለ አይደለም? በጣም ከጠገብን በመጠን ካልኖርን ስራ መስራት አንችልም። መጸለይ አንችልም። ማገልገል አንችልም። መታዘዝ አንችልም። በመጠን መኖር፣ ትጥቅን አጠር ማድረግ የክርስትናን ጥሪ ለማሟላት ይረዳል። እግዚአብሔር ይጠራል። እግዚአብሔር አገር አስጥሎ አገር ይሰጣል። አብርሃም የሚያያትን ሀገር በማያያት ሰማይ ለወጠ። እምነት ማለት የማይታየውን የምናይበት መነጽር ማለት ነው። እምነት ማለት የማይታየውን የምናይበት ምንድን ነው? መነጽር ነው። ሰማይ በመነጽር ሰማይ በጠረ አይን አይታይም። ሰማይ የሚታየው በእምነት ነው። አብርሃም ዘመድ ትቶ ዘመድ አገኘ። በዓለም ላይ ያለ የሰው ዘር በሙሉ የአብርሃም ልጅ ነው። በስጋ የአብርሃም ልጅ ነው። በሃይማኖት የአብርሃም ልጅ ነው። እግዚአብሔር ስምንት ቤተሰብ አስጥሎ 8 ቢሊዮን ሕዝብ ይሰጣል። ክብር ምስጋና ለእርሱ ይሁን። ምን ነው በታዘዝ ነው። እግዚአብሔርን ሲታዘዙ ኪሳራን ሳያሰሉ ነው። ክስረትን ሳይፈሩ ነው። አይን ጨፍኖ እግዚአብሔርን መከተል፣ ድምፅን ሁሉ አጥፍቶ እግዚአብሔርን መስማት፣ አንድ ቀን ለእግዚአብሔር ሞኝ መሆን የዘላለም በረከትን ያስገኛል። ዛሬ አረቦች እስራኤል የምንላቸው የአብርሃም ዘር ናቸው። የስጋ ልጆቹ ናቸው። በምድር ላይ ያሉ ክርስቲያን በሙሉ የአብርሃም የእምነት ልጆች ናቸው። እምነት የማታ ፀሐይ ያወጣል። በ75 ዓመት በባከነ ዘመን ጡረታ በወጣ በአስረኛው ዓመት እግዚአብሔር ሕይወትን ማለዳ አደረገለት። ሰርኩ የሚማልደው እግዚአብሔርን ስትሰሙ ነው። ምሽቱ በሱ ዘንድ አይመሽም፣ ጨለማ በአንተ ዘንድ አይጨልምም ተብሏል። ክብር ምስጋና ለእርሱ ይሁን። ዛሬ የዓለም ልዕለ ኃያል ሀገር በምንላት በአሜሪካ አደራዳሪነት እስራኤልና አረቦች የሰላም ስምምነት ጀምረው ነበረ። ይሄ የሰላም ስምምነት እየተካሄደ በመሆኑ
ለዘመናት ተለያይተው የነበሩ እስራኤልና ዩናይትድ አረብ ኤሚሬትስ ዛሬ የንግድና የመጓጓዣ ግንኙነት ጀምረዋል። እስራኤልና ሳዑዲ አረቢያ ግንኙነት እየጀመሩ ነበረ። ከኳታር ጋር እንደዚሁም ከኩዌት ጋር ከባህሬን ጋር ግንኙነቶች ጀምረዋል። የዚህ የግንኙነት ሰነድ ስሙ የአብርሃም ቃል ኪዳን የሚል ነው። አብርሃም ዛሬም በስሙ ያገናኛል። እግዚአብሔር ጥሪ ሲደርሳችሁ የሰላም ስምምነት ሰነድ በእናንተ ስም ፋይሉ ይከፈታል። የአብርሃም ፋይል ሲባል ሁሉ ይታረቃል። ከአገር ከዘመዶች ከአባት ቤት ተለይተ እኔ ወደማሳይ ምድር ውጣ። እግዚአብሔርን እሺ ስንለው ሺህ ይሆንልናል። እግዚአብሔርን እሺ ስንለው ሺህ ይሆንልናል። እግዚአብሔር ይናገራል። ወገኖቼ እግዚአብሔር ይናገራል ብለን ስናወራ አንድ መስመር ንግግር ነው እግዚአብሔር ለአብርሃም የተናገረው። ያለፉት 3000 ዓመታትን ግን የሚገዛ ቃል ነው። የእግዚአብሔር አንድ ቃሉ ይፈጥራል፣ ብርሃን ይሁን ይፈጥራል፣ አዝዕርት አትክልት እጽዋት ይሁኑ ይፈጥራል። ዛሬ የምንበላቸው የዕለተ ሰሉስ አዝርዕቶች፣ አትክልቶች፣ ፍራፍሬዎች በቃሉ የተፈጠሩ ናቸው። እምንበላው ቃሉን ነው። እምንበላው የእግዚአብሔርን ቃል ነው። አዎ እግዚአብሔር ይናገራል። እግዚአብሔር ሲናገረን አንዳንድ ጊዜ ማቄን ጨርቄን ሳንል እንድንመን ሊሆን ይችላል። እግዚአብሔር ሲናገር የታላቅ በረከት ምልክት ነው። የታደለ ሰው ታውቃላችሁ? በምድር ላይ የታደለ ሰው እስከ ዛሬ ድረስ የታደለ ዓይን ያለው ሰው ታውቃላችሁ? የታደለ ጆሮ ያለው የእናንተ ያዩ ዓይኖቻችሁ የሰሙ ጆሮዎቻችሁ ብፁዓን ናቸው፣ የታደሉ ናቸው። እግዚአብሔርን መስማት መታደል ነው። የእግዚአብሔር ቃል ስለሚገስጽ በብዙ ተግሳጽ እናስተምር ይሆናል። ግን የታደላችሁ ናችሁ። የሚገሰጽም ወላጅ ያለው ልጅ ነው። ወገኖቼ ወላጅ ያለው ልጅ በሀያ ዓመቱ ሱስ ሲይዝ ይገሰጻል። ወላጅ የሌለው ልጅ ጎዳና ላይ ተመልከቱ፣ በአራት ዓመቱ ሲያጨስ የሚገሰጽ የለም። ብልግናው ከልካይ የለውም። የሚቆጭለት የለም። የሚነዳው መኪና ፍሬን የለው። የሚቆመው በመገልበጥ ነው። እግዚአብሔር እንኳን በተስፋ ተናግሮን አይደለም፣ በቁጣ ሲናገረንም በረከት ነው። እግዚአብሔር መናገር የታላቅ በረከት ምልክት ነው። የእግዚአብሔርን ቃል በየማለዳው ታነባላችሁ። የእግዚአብሔርን ቃል በየምሽቱ ትሰማላችሁ። ታድላችኋል። አጥንትን የሚያለመልም ነው የእግዚአብሔር ቃል። እንደገና ትንፋሽ የሚዘራ ነው። እንዳልደከምን አድርጎ የሚባርክ የሚያበረታ ነው። ይሄ ዘመን ዓመተ ምሕረት ነው። ይሄ ዘመን የበረከት ዘመን ነው። ለምን? እግዚአብሔር ሲናገር እየሰማን ነው። እግዚአብሔር ሲናገር ቃሉ ወሳኝ ቃል ስለሆነ ውሳኔዎችን ይሽራል። የፓርላማ ውሳኔዎችን ይሽራል። የእግዚአብሔር ቃል አታውቁ? መንግስታትን ይሽራል። የእግዚአብሔር ቃል ኃያላንን ይገለባብጣል። የእግዚአብሔር ቃል ድሆችን ያጠግባል። የእግዚአብሔር ቃል ባለጠጎችን ባዶ እጃቸውን ይሰዳል። እመቤታችን እንደተነበየችው እግዚአብሔር ሲናገር ነውጥ ይሆናል። አለማመን ይናወጣል። አጋንንት ይናወጣሉ። ክፋት ይናወጣል።
በእግዚአብሔር መናገር ፊት እኔ እኔ ነኝ ብሎ የሚቆም ኃይል የለም። ፊኛው ሁሉ በአየር ላይ ሲንጎማለል ታዩታላችሁ አይደለም? ትንሽ ነፋስ ያሟሽሸዋል፣ ያወርደዋል። የዛሬ ኃያላን የዛሬ ወሳኞች ሲንጎማለሉ እግዚአብሔር ዝም ብሎ ነው የሚያየው። በትንሽ ነፋስ ይተነፍሳሉ። የደረጁ መንግስታቶች እዚህ ግባ በማይባሉ ትንንሾች ወድቀዋል። የሮማ አወዳደቅ ሲባል ሰምታችሁ ታውቃላችሁ? ያ ለ500 ዓመታት ያህል ዓለምን የገዛ ያንቀጠቀጠ አገዛዝ በትንሽ ኃይለኞች፣ በትንሽ ቁጠኞች ድርምስምስ ወጣ። እግዚአብሔር ሲናገር የታላቅ በረከት ምሳሌ ነው። አንደኛ ሳሙኤል ምዕራፍ 3 ቁጥር 21 እንዲህ ይላል፣ እግዚአብሔርም ደግሞ በሴሎ ተገለጠ። እግዚአብሔርም በእግዚአብሔር ቃል ለሳሙኤል በሴሎ ይገለጥ ነበር። ብዙዎቻችን እግዚአብሔርን የምንጠብቅበት ነገር አለ። አንዳንድ ሰው እግዚአብሔርን በህልም ለማየት ሱባኤ የሚገባ ሰው አለ። በራእይ ለማየት ሱባኤ የሚገባ ሰው አለ። እግዚአብሔርን በልዩ ሁኔታ ለመስማት ይናገራሉ የሚባሉ ሰዎችን የሚያሳድድ ሰው አለ። እግዚአብሔር ግን በእግዚአብሔር ቃል ይገለጣል። እግዚአብሔር ይናገራል። ወገኖቼ የሚሰማ ስለሌለ ነው። እግዚአብሔር ዛሬ እየተናገረ ነው ያለው፣ የሚያደምጥ ስለሌለ ነው። እግዚአብሔር መጋረጃ ጋርዶ የሚናገር አምላክ አይደለም። እግዚአብሔር በተጻፈው ቃሉ በኩል ይናገራል። እግዚአብሔርም በእግዚአብሔር ቃል ለሳሙኤል ይገለጥ ነበረ። እግዚአብሔር ተገልጦልኛል ብለን የምንናገር ከሆነ በምንድን ነው የተገለጠልን? በቃሉ ነው። መልክአ ሥላሴ መጽሐፍ ቅዱስ ነው። መልክአ ኢየሱስ መጽሐፍ ቅዱስ ነው። መልክአ ጰራቅሊጦስ መጽሐፍ ቅዱስ ነው። እግዚአብሔር በእግዚአብሔር ቃል ይገለጥ ነበረ። የእግዚአብሔር ሰዎች የምንላቸው ሁሉ የተጻፈውን የደመሰሱ አይደሉም። የተጻፈውን ቃል ያደመቁ ናቸው። በተጻፈው ቃል ላይ ደርበው የጻፉ እነሱ የእግዚአብሔር ሰዎች ናቸው። ዛሬ የምትሰሙት ነገር ብዙ ነው። ዛሬ የሚታየው ነገር ብዙ ነው። ዛሬ ምልክት አድራጊ ነኝ የሚለው ብዙ ነው። ዛሬ እፈውሳለሁ የሚለው ብዙ ነው። ዛሬ እተነትናለሁ የሚለው ብዙ ነው። ለአመል ጥቅስ የሚጠቅሳለ ግን ቀጥሎ ያለው ሌላ ነው። እግዚአብሔርም በእግዚአብሔር ቃል ለሳሙኤል ይገለጥ ነበር። ሳሙኤልን የሚያህል ካህን የለም። ሳሙኤልን የሚያህል መስፍን የለም። ሳሙኤልን የሚያህል ነቢይ የለም። እግዚአብሔር ለሳሙኤል በእግዚአብሔር ቃል ይገለጥ ነበረ። ለየት ያለ ነገር ለምንድን ነው የምንፈልገው? እኛ ከሳሙኤል እንበልጣለን? አዎ፣ እግዚአብሔር ሲናገር የታላቅ በረከት ምልክት ነው። እግዚአብሔር አለመናገሩም ታላቅ ጭንቀት ይፈጥራል። እግዚአብሔር አለመናገሩ አንድ ዘመን አስጨናቂ ዘመን ነው የሚባለው። እግዚአብሔር የማይናገርበት ዘመን ነው። አንደኛ ሳሙኤል ምዕራፍ 3 ቁጥር 1 ብላቴናውም ሳሙኤል በኤሊ ፊት እግዚአብሔርን ያገለግል ነበር። በማን ፊት? በኤሊ ፊት። ማን ያገለግላል? እግዚአብሔርን ያገለግላል። ምናልባት በኤሊ ፊት ይሄ ሰው ኤሊን እየታዘዘ እየተራዳ እኮ ነው ያለው። ግን ማን ያገለግል ነበር? እግዚአብሔርን ያገለግል ነበረ። በቤተ መቅደስ ካህኑ ሲቀድስ ዲያቆናቱ ይራዳሉ። በካህኑ ፊት ዲያቆኑ ማን ያገለግላል? እግዚአብሔርን ያገለግላል። የወላጆቻችሁን እግር ማጠብ እግዚአብሔር ማገልገል መሆኑን ታውቃላችሁ? እናቴ አባቴ እስቲ ደግሞ እረፉ ብላችሁ እነሱን ማሳረፍ እግዚአብሔር ማገልገል መሆኑን ታውቃላችሁ?
ሰዎች መንፈሳዊነትን ማመናፈስ እየፈለጉ ነው ግራ የሚጋቡት። መንፈሳዊነት ግልጽ ነው፣ ማፍቀር መታዘዝ ነው። ብላቴናውም ሳሙኤል በኤሊ ፊት እግዚአብሔርን ያገለግል ነበረ። በዚያም ዘመን የእግዚአብሔር ቃል ብርቅ ነበረ፣ ራእይም አይገለጥም ነበረ። ከባድ ነው። የእግዚአብሔር ቃል ምን ነበረ? ብርቅ ነበረ። ያ ዘመን ዘመነ መዓት ነው። ዘመነ መዓት የምንለው ወገኖቼ የሚበላ እንጀራ የሚጠጣው ውሃ የሌለበት አይደለም። ዘመነ መዓት የምንለው የቃሉ ረሃብ ያለበት ነው። ዛሬ የእግዚአብሔር ቃል ተገኝቶልን ከሆነ የበረከት ዘመን ላይ ያለ ነው። ቃሉን ስናጣ ደግሞ ታላቅ ጭንቀት ይፈጠራል። የእግዚአብሔር ቃል በሚገኝበት ዘመን ላይ ምን ይገለጣል? ራእይ ይገለጣል። ሰዎች ነገ ይታያቸዋል። ብዙ ሰው ዛሬ ነገ አይታየው። ዛሬ የኢትዮጵያ ወጣት ነገ እየታየው አይደለም። የኢትዮጵያ አረጋውያን ነገ እየታያቸው አይደሉም። በምድር ላይ ትልቅ ጭንቀት ሰው በሀገሩ ተስፋ ሲቆርጥ ነው። እግዚአብሔር ቃል ሲገለጥ ግን ራእይ ይገለጣል። ያሁኑ የመጨረሻ አይደለም። የመጨረሻ እግዚአብሔር የመጨረሻ የሚለው ነው። የእግዚአብሔር ቃል ብርቅ ነበረ፣ ራእይም አይገለጥም ነበረ። ስለዚህ ዛሬ ሰው ራእይ ተሰውሮበት ካለ የእግዚአብሔርን ቃል አጥቷል ማለት ነው። ነገ አልታይህ ብሎት ከሆነ ነገሩ አብዛኛው የሚሰማው የእግዚአብሔር ቃል መረቅ ነው። ስጋው የለም፣ የሚመስል ነገር አለ፣ የተቀባባ ነገር አለ። እዚህ የዩኒቨርሲቲ ወጥ ታውቃላችሁ፣ ብን ብን የሚሉ አንዳንድ ስጋዎች አሉ። የሚበዛው ጎርፍ ነው። ብን ብን የሚሉ አንዳንድ እግዚአብሔር ምን አንዳንድ ነገሮች ይጠራሉ፣ ግን የለም። ዛሬ የእግዚአብሔር ቃል የእግዚአብሔር ስም ለብዙ ሱቅ በደረቴዎች ማዳበሪያ የሆነው የሀገራችን ሕዝብም የሚያበላውን ሳይሆን የሚበላውን ነው የሚወደው። እግዚአብሔር የተናገራባቸው ዘመናት ዘመነ አበው፣ ዘመነ ነቢያት፣ እግዚአብሔር የተናገረባቸው ዘመናት በራሱ ስም ወጥቶላቸዋል። እግዚአብሔር ለእነ አብርሃም የተናገረበት ዘመን ዘመነ አበው ነው። ዘመነ ሕግ ደግሞ በሙሴ በኩል የተናገረበት ነው። ዘመነ ነቢያት በነቢያት በኩል ተስፋን ያበሰረበት ነው። እግዚአብሔር በቃሉ ስለ ራሱ ይናገራል። እግዚአብሔር የሚናገረው ለምንድን ነው? ሰባት ነገሮችን እንጠቅሳለን። አንደኛ እቅዱን ለመግለጥ ነው። እግዚአብሔር የሚናገረው እቅዱን ለመግለጥ ነው። በስላሴ ትምህርታችን አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው እንላለን። ልብ ማለት ምንድን ነው? ማሰቢያ፣ ማቀጃ፣ መወሰኛ ማለት ነው። አብ ልብ ነው። ለራሱ ልብ ሆኖ ለወልድና ለመንፈስ ቅዱስ ማቀጃቸው፣ ማሰቢያቸው፣ ማለሚያቸው ነው ማለት ነው። ስለዚህ እቅድ የእግዚአብሔር የኩነት ስም ነው። የእግዚአብሔር አብ የኩነት ስሙ ነው። እግዚአብሔር ያቅዳል። እግዚአብሔር እቅድ አለው። እቅዱ ደግሞ የጊዜ ሰሌዳ አለው። እቅዱ የመንፈስ ኃይል አለው። እግዚአብሔር ቃሉን የሚናገረው እቅዱን ለመግለጥ ነው። የእኛን ስሜት ለማስተንፈስ አይደለም እግዚአብሔር የሚናገረው። እቅድ አለው እግዚአብሔር። እግዚአብሔር ቃሉን የሚናገረው በእኛ ጊዜ ውስጥ በእኛ ዓለም ውስጥ ሆኖ አይደለም፣ ከጊዜ ውጭ ከቦታ ውጭ በሆነው ዓለም ላይ ሆኖ ነው። ስለዚህ እቅዱ ምንድን ነው? ዘላለማዊ ነው።
ጊዜ የሚባል አጥር ያለብን እኛ ነን። በጊዜ ከረጢት ውስጥ ተከተን የተቆለፈብን እኛ ነን። እግዚአብሔር ከጊዜ ውጭ ነው። ስለዚህ እቅዱ ምንድን ነው? ዘላለማዊ ነው። አንድ መሪ መሐላውን በሚፈጽምበት ቀን ለሀገሩና ለሕዝቡ ያለውን ምን ይገልጣል? እቅዱን ይገልጣል። ያ ቀን የጫጉላ ሽርሽር ነው። ደስ ደስ የሚል ነገር ነው የምንሰማው። የጭቃ ጅራፉ ይመጣል እየቆየ የት ቦታ ነው የሚያመው እየተባለ እስር ገብቶ የሚቆነጠጥበት ቀጥሎ ነው የሚመጣው። እቅዶች ይዘረዘራሉ። የመንግስታት እቅዶች የወረቀት ቀለብ ናቸው። ጆሮን ማሞቂያ ናቸው። ስሜት ማነቃቂያ ናቸው። ብዙሃኑን ማስከተቻ ናቸው። ግን በእቅዳቸው ይመዘናሉ። በእቅዱ ተመዝኖ ያለፈ የሰራዊት አምላክ እግዚአብሔር ነው። ትንሹ ጭንቅላታችን ትልቁን አምላክ ማድነቅም አይችልም ወገኖቼ። እግዚአብሔር ግን በራሱ የተደነቀ አምላክ ነው። እግዚአብሔር እቅዱን በቃሉ ይናገራል። ስለዚህ መንግስትነቱን፣ ገዢነቱን ይገልጣል። የእግዚአብሔር ቃል ከሰማያዊ ቤተ መንግስት የሚነገር የአዋጅ ቃል ነው። እግዚአብሔር በእኛ ላይ እቅድ አለው። እኛ ለመኖርም፣ እኛ ዛሬን ለመዋልም፣ እኛ ነገን ለመውረስም እቅድ ላይኖረን ይችላል። ዝም ብለን የምንጓዝ ንፋሱ እንደመራን የምንደርስ ልንሆን እንችላለን። እግዚአብሔር ግን በእኛ ላይ እቅድ አለው። እኔ በእኔ ላይ ያለኝ እቅድ ቢጠፋኝ፣ እግዚአብሔር በእኔ ላይ ግን እቅድ አለው። እኔ የእግዚአብሔር ዓላማው ነኝ። ይህንን ለራሳችሁ መንገድ አላችሁ። እኔ ለእግዚአብሔር ዓላማው ነኝ። ግራ ገብቶኝ ሊሆን ይችላል፣ አቅም አንሶኝ ሊሆን ይችላል። ሁሉም ነገር በላዬ ላይ ተከምሮ እንደ እርቦ እንደ መሶም እንደ ከድኖኝ ሊሆን ይችላል። እግዚአብሔር ግን በእኔ ላይ ዓላማ አለው። እግዚአብሔር በምድር ላይ ምን ዓላማ አለው? ዘርቶ የማጨድ ዓላማ ነው? ሀብታም የመሆን ነው ዓላማው? እግዚአብሔር ዓላማው እናንተ ናችሁ። የእግዚአብሔር ዓላማ እናንተ ናችሁ። ይህንን ዓላማውን ለመግለጥ እግዚአብሔር ይናገራል። የእግዚአብሔር እቅድ፣ የመንግስቱ እቅድ ሲገለጥ አማኞች ወይም መንፈሳዊ ዜጎች ራሳቸውን ለዛ እቅድ ያዘጋጃሉ። በእቅዱ ፊት እንቅፋት ላለመሆን ይጠነቀቃሉ። ሁለተኛ ውዴታውን ለማሳወቅ እግዚአብሔር አምላክ የምወደው ይህንን ነው፣ ይህንን አልወድም ይላል። እግዚአብሔር ግልጽ አምላክ ነው። እግዚአብሔር ግልጽ አምላክ ነው። ባሉን ግንኙነቶች ሁሉ ባሉን ህብረቶች ሁሉ ሁል ጊዜ እቅዳችንን ግልጽ ማድረግ አለብን። ውዴታችንን ግልጽ ማድረግ አለብን። እምወደው ይህንን ነው፣ እምጠላው ይህንን ማለት አለብን። አለባብሰው ቢያርሱ በአረም ይመለሱ ይባላል። ዛሬ በስሜት የምንሸፋፍናቸው ነገሮች ነገ ብቅ ማለት ይጀምራሉ። አሁኑኑ የነገው ግንኙነታችሁን የሚወስነው የመጀመሪያው ቀን ግንኙነት ነው። የመጀመሪያው ቀን ላይ አቋሜ ይሄ ነው ማለት ያስፈልጋል። በዓላማችን ምክንያት የምናጣው ዓላማ ቢስን ነው። ምንም የምንከስረው ነገር የለም። እግዚአብሔር ፍቅሩንም በቃሉ ይገልጣል። የተዳፈነ እሳት አይሞቅም፣ ሲገለጥ ግን ይሞቃል። እግዚአብሔር ፍቅሩን የሚገልጥልን የዓለም ብርድ ሲያንቀጠቅጠን እንዲሞቀን ነው። ሕይወት እንድናገኝ ነው። የመኖር አቅም እንድናገኝ ነው። ውዴታውን ለማሳወቅ እግዚአብሔር ይናገራል። ስለዚህ እግዚአብሔር እወዳችኋለሁ ይላል። ዛሬ እንደው ንጉሱ ወጥተው የኢትዮጵያ ሕዝብ እወዳችኋለሁ ቢሉ እንደኝ ሰው የሊሞቱ ነው ነው የምንለው። ሕያው እግዚአብሔር እወዳችኋለሁ ይላል።
እግዚአብሔር ይመስገን። እግዚአብሔር ወዳጫውሎ ሲለን በርግጥም ወዶን ነው። እግዚአብሔር መውደዱን ከመናገር በኋላ አይደለም የሚጀምረው፣ ወዶን ነው የሚናገረው። ከዘላለም ዘመን በፊት የወደደን ነው፣ ያቀደን በእጆቹ አብቁቶ የፈጠረን ነው። እግዚአብሔር የሚናገረው ውዴታውን ለማሳወቅ ነው። ሶስተኛ ከጥፋት ለመመለስ ነው። ስለ ትራፊኮች እግዚአብሔርን አመስግናችሁ ታውቃላችሁ? እኛ ብዙ ጊዜ ስለ ጉቦ ነው የምናማርረው አይደለ? ትራፊክ እዚህ ከተማ ላይ ባይኖር ብላችሁ አስቡ። ከተማይቱ ምናልባት ለስድስት ወር ልትዘጋ ትችላለች። ስድስት ደቂቃ መታገስ ያቃተው ሹፌር ለእልህ ስድስት ሰዓት ይቆማል። ምክንያቱም አበሻ የሚኖረው ለእልህ ነው። እልህ ምን ያስወጣል ነው የሚባለው? ምላጭ ያስወጣል ነው የምንለው። በእልህ ተቆላልፎ ነው የምታዩት። አንተም አትሄድም፣ እኔም አልሄድም። በዚህ የሚደሰት ማህበረሰብ ነው ያለን። እኛ ማን መሆናችንን ለማወቅ የትራፊክ መብራት ላይ ወጥቶ ማየት ነው። ያ ትራፊክ ፊሽካ ሲነፋ ሹፌሩ አንድ ነገር ይገነዘባል። ወደ ተከለከለ መንገድ እየሄደ ነው። ስለዚህ ምን ማለት አለበት? መቆም አለበት። በዓለም ላይ ቅዱስ ከሆኑ ህግጋት አንዱ የትራፊክ ህግ ነው። ውጤቱ ምንድን ነው? አትሙቱ ነው። አትሙቱ የሚል ቅዱስ ህግ ነው። እግዚአብሔር በቃሉ ሲናገር ቁም ማለቱ ነው። የጀመርከውን መንገድ አትጨርሰው እያለ ነው። ለክፋት ታማኝ አትሁን እያለ ነው። ካፈርኩ አይመልሰኝ። የእግዚአብሔር ሰው ጭንቅላት አይደለም። የእግዚአብሔር ሰው በጥፋቱ አፍሮ የሚመለስ ነው። ሶቅራጥስን ሁላችን እናውቀዋለን ሲባል እንሰማለን። ትልቅ ፈላስፋ ነው። ግሪክን በጥበብ ያነቃን የፈላስፎች አባት ነው። አንድ ቀን በመንገድ ሲያልፍ የሚያስተምረው ልጅ አልባሌ ቤት ውስጥ ተቀምጦ አየው። ቀጥ ብሎ ቆመ። ልጁ ለመውጣትም ለመቀመጥም ፈራ። መጨረሻ ላይ ይሄ መምህሬ ስለማይሄድ ብሎ ከዚያ ቤት እያፈረ ወጣ። አይ የሚያሳፍረው ወደዚህ ቤት መግባት እንጂ ከዚህ ቤት መውጣት አይደለም ብሎት ይዞት ሄደ። ከጥፋት መመለስ አያሳፍርም። ተሳስቻለሁ ማለት አያሳፍርም ወገኖቼ። አጥፍቻለሁ ማለት አያሳፍርም። ተያይዘን ገደል የምንገባው ለዚህ ነው። አጥፍቻለሁ ከማለት እንደምሰስ እንመርጠን ነው። ትልቅ ስልጣኔ፣ ትልቅ መንፈሳዊነት ተሳስቻለሁ ማለት ነው። ትልቅ ጳጳስ ነበሩ፣ ብፁዕ አቡነ ገብርኤል የሚባሉ በጣም የተማሩ የሚናገሩት ነገር ሁሉ ጸጋ ያለው የተለዩ ሰው ነበሩ። በእውነት ስብከተ ወንጌልን በጣም ያፋጠኑ አባት ናቸው። ትልቅ ሰው ናቸው። ዛሬ የሉም። እነኝን ሁሉ ትልልቆች አተናል የምናያቸው እንደ መልክ የነበሩ ሰዎችን። ታዲያኝ ሰው ሲናገሩ በተለያየ ችግር ምክንያት ተወግዘው ነበረ። በብዙ ወሬዎች፣ በብዙ ችግሮች ተወግዘው ነበረ። ቆባቸውን ተነጥቀው ነበረ። አስኬማ መልሱ ተብሎ በጋዜጣ ወጥቶባቸው ነበረ። በአራት ቃል ተመለስኩኝ ይቅርታ በማለት አሉ። ከኢህአዴግ ጋር ተጣሉ፣ አሜሪካ ሄዱ። እንደገና መመለስ አስፈለገ። በአራት ቃል ይቅርታ ብዬ ተመለስኩኝ አሉ። እንደወጣችሁ የምትቀሩት አራት ቃል ቸግሯችሁ ነው አሉ። ዛሬ ሰው እንደጠፋ የሚቀረው እንደወጣ የሚቀረው በግድያ ላይ ግድያ፣ በወንጀል ላይ ወንጀል የሚጨምረው አራት ቃል ቸግሮት ነው። ይቅርታ። እግዚአብሔር የሚናገረው ከጥፋት ለመመለስ ነው። ተመለስ፣ አትጨርሰው ይላል እግዚአብሔር። ለክፋት ታማኝ አትሁን ይላል እግዚአብሔር። አራተኛ ሻው ከበደል ለማስጠንቀቅ ከበደል ለማስጠንቀቅ እግዚአብሔር ይናገራል። መቼም ባለፈው ተናግረናል። አንድ ወንጀለኛ ፍርድ ቤት ቆሞ ክቡር ዳኛ፣ እኔ እንዲህ አይነት ሕግ በኢትዮጵያ ውስጥ እንዳለም አላውቅም፣ ለዚህ ሕግ ምንም አይነት እውቀት የለኝም፣ በነፃ ይልቀቁኝ ቢል
ግን አለማወቅ ከቅጣት አያድንም ነው የሚለው። ያከናንበዋል፣ ይቀንስለት ይሆናል እንጂ ይሸኘዋል። የሚሸኘው ወደ ቃሊቲ ነው፣ የሚሸኘው ወደ ቅሊንጦ ነው፣ ወደ እስር ቤት ነው የሚሸኘው። እግዚአብሔር ግን በመናገሩ አስቀድሞ ያስጠነቅቃል። በዓለም ላይ እግዚአብሔር ሊታወቅ የፈለገው በመምህርነት ነው። እግዚአብሔር ረቢ ነው፣ መምህር ነው። ክርስቶስ በመምህር መልክ ነው የመጣው። ክርስቶስ ከቤዛነቱ ውጭ ዋነኛ ስራው ማስተማር ነበረ። ረቢ ነው፣ እግዚአብሔር መምህር ነው። በዓለም ላይ ሳያስተምር የሚፈትን መምህር የለም። እግዚአብሔር ያስተምረናል፣ እግዚአብሔር ያስጠነቅቀናል። ክብር ምስጋና ለእርሱ ይሁን። አዎ እግዚአብሔር ከበደል ለማስጠንቀቅ ከበደል ለመጠበቅ ይናገራል። ብዙ የእግዚአብሔርን ቃል ስትመለከቱ የማስጠንቀቂያ ቃሎች ናቸው ያሉት። ተጠንቀቁ፣ እንደገና ተጠበቁ፣ ዳሩ ግን ፍጻሜው ገና ነው። አይገርማችሁም? ደግሞ ንብረቴን ሸጥቄ ስራዬንም በቃ ወጥቻለሁ፣ ዓለም ሊያልፍ ነው እንዳትሉ። ደግሞ ረሃብ እንዳይመጣ፣ ችግር እንዳይመጣ፣ በዚህ ምክንያት ብዙዎች ጉድ ሆነዋል። ጆሆቫ ዊትነስ በዚህ በ19ኛው ክፍለ ዘመን መጨረሻ አካባቢ ላይ ክርስቶስ እየመጣ ነው አሉ። ብዙ ሰው ንብረቱን ሸጦ ነጭ ለብሶ ተራራ ደግሞ የተራራውን የሚገርመው እሱ እስከ ላይ እስከዛ ከወረደ አሁን መሬቱ ሊርቀው ነው ቀረ። ብዙ ሰው ካደ። መቼም እንደ ጆሆቫ ዊትነስ እምነት አይኑን በጨው አጥቦ የሚኖር ሃይማኖት በምድር ላይ የለም። አይ መጥቶ ነበር ገነት ላይ ስራ ገጥሞት አረፈዳሉ። እንደገና የአንደኛ ዓለም ጦርነት በ1914 ተነሳ። ክርስቶስ ሊመጣ ነው፣ ተዘጋጁ፣ ንብረት ሽጡ አሉ። የአንደኛ ዓለም ጦርነትም አለፈ። መቼ የአንደኛ ዓለም ጦርነት እኮ ማለት እዚህ ትግራይ ላይ ያለቀው ህዝብ ማለት ነው፣ ብዙም አይደለም። አንደኛና ሁለተኛ ዓለም ጦርነት ያሰኘው ዓለም ስለተዋጋ አይደለም፣ ሀብታም ሀገሮች ስለተዋጉ ነው። እኛንን ዓለም ነው እኮ እንጂ እኛ አልነበርንም። ዓለም አፍሪካ አይደለችም እንዴ? የለንበትም። ላቲን አሜሪካም የለም። ትልቆቹ ሲዋጉ የዓለም ፍጻሜ ነው። ሰላም ሲሆኑ የዓለም ሰላም ነው። መለኪያው እነሱ ናቸው። አንደኛ ዓለም ጦርነትም አለፈ አልመጣም። ሁለተኛ ሌላ ምክንያት ፈጠሩ። አሁንም በግምት የሚኖሩ ናቸው። ስለዚህ እግዚአብሔር የሚናገረው ዳሩ ግን ገና ነው የሚለው ክርስቶስ ሊመጣ ነው እያልንም ስራ ለቀን እንዳንሄድ። 4 ኪሎ መጥቷል ብለው እኮ ቀበና መጥቷል ብለው ወገኖቼ፣ ብዙ ሰዎች አገር ለቀው ሁሉ ይመጧሉ፣ ስራ ለቀው ይመጧሉ። ኤልያስ መጥቷል የሚሉ ሰዎች አሉ። እኛ የምንጠብቀው ክርስቶስን እኮ ኤልያስን አይደለም። ኤልያስ ይመጣል፣ የሚመጣው ለሰማዕትነት ነው። ምክንያቱም ወልደ እግዚአብሔር ሙቷል። እመቤታችን ሞትን መቅመስ አለበት። ሞትን ያልቀመሰ ሰማይን መውረስ አይችልም። ኤልያስን የሚጠብቁ ሰዎች አሉ። ቤታቸውን ንብረታቸውን ትተው ስራቸውን ሁሉ ትተው፣ ዳሩ ግን ገና ነው ለማስጠንቀቅ። አያችሁ እግዚአብሔር ይናገራል። ግልጽ ነው የምናገረው። ዳሩ ግን ብዙ ምልክቶች ተነግረውናል። የተለያዩ ምልክቶችን የተለያዩ ንግርቶችን እየያዙ ይህን ከተማ ለቀው የሄዱ ሰዎች አሉ። ትዳር ለቀው የሄዱ ሰዎች አሉ። ድርጅታቸውን ዘግተው የሄዱ ሰዎች አሉ። እኔ የማውቃቸው ብዙ ሐኪሞች ትልልቅ ሆስፒታሎችን እየዘጉ ሄደን ብንለምናቸው ሁሉ እምቢ ብለው ምንም የለም። 10 ዓመት 20 ዓመታቸው ግን ክርስቶስ በቃሉ ወደ እኛ መጥቷል። እግዚአብሔር ለማስጠንቀቅ ይናገራል። ልብ አድርጎ ደግምላችኋለሁ፣ ማስጠንቀቂያ ማስፈራሪያ አይደለም። ቀጥሎ የተሰበረ ድልድይ ይገጥመሃል ማለት ማስጠንቀቂያ ነው፣ ግን ማስፈራሪያ አይደለም እኮ። ቀስ ብለን እዳ ነው። ባልተሰበረው በኩል አሽከርክር ነው። እግዚአብሔር አያስፈራራም፣ እግዚአብሔር ያስጠነቅቃል። የወዮልህ ሰባኪዎች አስፈራሪዎች ናቸው፣ አስፈራሪዎች ናቸው። ወዮልህ ይሉታል፣ ያሸብሩታል፣ ያስጨንቁታል። ገርሚያች የወዮል ስብከት ደግሞ የተከፈተ እጆን እያለች እዛ ውስጥ ብር እስኪሞላ ይሄዳሉ።
ሆዳ ይመንንም አሉ አንድ መነኩሴ። ሲርበው ይመጣል የበላባትን ከተማ ወዮልሽ ባቢሎን ይላታል አሉ። ያቺ ኮሮጆ ስትሞላ ደግሞ ይሄዳል ደግሞ ይመለሳል ደግሞ ይመጣል። ህዝቡ ድናል ስትሉት ይሸበራል፣ ትጠፋለ ሲል ተረጋግቶ ነው የሚሰማው። እንዴት ሰው ትድናለ የሚል ቃል ትሞታለ ከሚል ቃል በላይ እንዴት ያስጨንቀዋል ወገኖቼ? ይሄ ከእግዚአብሔር ጋር መተላለፍ ነው፣ መተጣጣት ነው። እሺ፣ አምስተኛ ይቅርታን ለማወጅ እግዚአብሔር ይናገራል። እግዚአብሔር ይቅርታን ለማወጅ ይናገራል። ምሬያችኋለሁ፣ ይቅር ብያችኋለሁ ማለት እግዚአብሔር ይናገራል። ይሄ ቃል ብዙ ላይገባችሁም፣ እናንተ ወገኖቼ ብዙ ላይገባችሁ ይችላል። በተለያዩ እስር ቤቶች እኔ ብዙ ዓመት ዞር አይቻለሁ። ብዙ እስረኞችን አነጋገር፣ ብዙ የሞት ፍርደኞችን አማክሬያለሁ። የሞት ፍርደኛ እልል የሚለው ሲለቀቅ አይደለም፣ የሞት ፍርዱ ወደ ቁጥር ሲለወጥለት ዛሬ ነው የተፈጠርኩት ይላል። ግን እስር ቤት እኮ ነው ያለው። የይቅርታ አዋጅ ሲነገር ያችን ፌስታላቸውን ይዘው ሲወጡ መሬት ይስማሉ። ሰው ሀገር ላይ ታግተው የነበሩ ገና ሀገራቸው ሲደርሱ መሬት ይስማሉ። በሚበላ በሚጠጣ እኮ የመጡበት ሀገር ሊበልጥ ይችላል። ነፃነት የሚባል ነገር፣ መፈታት የሚል ነገር መሬት ያስማል። እግዚአብሔር ኃጢአተኞችን የህሊና እስረኞችን የዲያብሎስ ክስ ያለባቸውን በመናገሩ ይፈታቸዋል። ስለዚህ እግዚአብሔር የሚናገሩ ይቅርታን ለማወጅ ነው። ይቅር አልተባልክም የሚል ህሊና ሊሆን ይችላል፣ ሰይጣን ሊሆን ይችላል፣ ሰዎች ሊሆኑ ይችላሉ። እግዚአብሔር ግን ይቅር ብያለሁ ይላል። እግዚአብሔር ፈቶ ማን ያስራል ወገኖች? ማን ያስራል? እስቲ መንግስት የፈታውን እስረኛ ተገቢ አይደለም ብላችሁ እቤታችሁ ውስጥ ይሰሩት። መንግስት እናንተን አስሮ እስረኛውን ነፃ ያወጣዋል። መፍታት ከስልጣን የሚመጣ ነው። ዳኛ ባለስልጣን ነው አይደለ? ግን ከዳኝነት በላይ የሆነ ስልጣን ነው መፍታት። የዳኝነት ወንበሩ ቅጣት ያቀል ይሆናል ቢራራ፣ በነፃ መልቀቅ አይችልም። በነፃ የሚለቅ የላይ ስልጣን ነው። እግዚአብሔር በምህረት ቃል ይናገራል። 40-50 የገደለ ሰው ምን አይነት ማህበረሰብ ነው ይቅር የሚለው? ምን አይነት ህሊና ነው በነፃ የሚለቀው? የእግዚአብሔር ቃል ደስ አይልም ወገኖች? ስድስተኛ እግዚአብሔር የሚናገረው ሀዘኑን ለመግለጥም ነው። እግዚአብሔር አዝኜባችኋለሁ ያለበት ዘመን ብዙ ነው። ሀዘኑን ለመግለጥ ያዕቆብን ወደድኩ ኤሳውን ጠላሁ ይላል እግዚአብሔር። የእግዚአብሔር ነገር ሁለት ነው። እግዚአብሔር መውደዱንም መጥላቱንም በግልጽ የሚናገር አምላክ ነው። አይሸነግልም እግዚአብሔር። ሀዘንን ለመግለጥ እግዚአብሔር ይናገራል። ሀገር፣ ህዝቦች ሲያሳዝኑት እግዚአብሔር ይናገራል። ነቢዩ ዳዊትን ታስታውሳላችሁ። እረኛ የነበረ ብቸኛ የነበረ የዱር አዳሪ የነበረ ሰው ነው። ንጉሥ ሆነ። ያ ይሳደድ የነበረው ማሳደድ ጀመረ። ያ ሞትን ይሸሽ የነበረው ወዳጁን ኦርዮንን ገደለ። እግዚአብሔር አዝኜብሃለሁ አለው። ከእረኝነት ቤት አውጥቼ የጌታህን የሳኦልን ወንበር ሰጥቼ አንተ ሰው ትገድል? በእውነት ወገኖቼ ዛሬ በተቸገረ ባዘነ በተጎዳ ቀን በጨለመበት ሰው ስንፈርድ እግዚአብሔር ያንን ኑሯችንን የሚያስታውሰ እናንተ ከዛ የወጣችሁ እናንተ እጅ ገንዘብ አድሮ ለመመንዘር በቅታችሁ እናንተ አፍ ላይ ቃል ተቀምጦ ለማጽናናት ለግማችሁ ይለናል እግዚአብሔር፣ ይለናል እግዚአብሔር። እግዚአብሔር ሀዘኑን ለመግለጥ ይናገራል። ሰባተኛ ሰማይን ለማሳየት እግዚአብሔር ይናገራል። ስለ ብዙ ዓለማት ነግረውናል። በተለያዩ የማያ መነጽሮች የተለያዩ ፕላኔቶችን አይተናል ይሉናል።
ጨረቃ ላይ ደርሰን መተን ነበር ይሉናል። አብሮ የሄደ ምስክር ግን አላየንም። የሚነግሩን ነገሮች አሉ፣ ብዙ የሚወሩ ነገሮች አሉ። ምናልባት በዛ በጨረቃ ርቀት መጠን እንድንፈራቸው እነኝም አይደረስባቸው እንድንል ሊሆን ይችላል። ሰማይን ግን ምንም ስልጣኔ ሊተነትልን አይችልም። ጳውሎስ ደርሶ መጥቶ አይ ቃላት አይገልጸውም አለ። ይሄ ነገር ከመነገር በላይ ነው፣ ከማሰብ በላይ ነው። ስለዚህ ሰማይ የሚገለጠው በዝምታ ነው። የሰማይ አምላክ የሚናገረው ሰማይን ለማሳይ በትንሽ ስዕል፣ ትንሽ ስዕል ነች፣ በትንሽ ስዕል ሰማይን ሊያሳየን እግዚአብሔር ይናገራል። እግዚአብሔር ይመስገን። የተገናኘ ነው ወገኖቼ፣ ልብስ ለመደናነቅ አይደለም። የእግዚአብሔር ቤት ፋሽን ማሳያ ማድነቂያም አይደለም፣ ቁመና ለማሳየትም አይደለም። የተገናኘ ነው ሰማይን ለማየት ነው፣ ሰማይን ለማየት ነው። ወደ ቤተ ክርስቲያን የምንመጣው ሰማይን ለማየት ነው። ሰማይ የሚታየው በእግዚአብሔር ቃል ነው። ለአምላካችን ለእግዚአብሔር ምስጋና ይሁን። እግዚአብሔር የሚናገረው እቅዱን ለመግለጥ ነው። እግዚአብሔር በእኛ ላይ ምን ስላለው እቅድ አለው? ውዴታውን ለማሳወቅ ነው። ዓለም ሁሉ ቢጠላችሁ አንድ የእግዚአብሔር ፍቅር ጥላቻውን ሁሉ ይከድንላችኋል። ውዴታውን ለመግለጥ ነው። እግዚአብሔር ከጥፋት ለመመለስ ነው የሚናገረው። የራሳቸው ጉዳይ ምን አገባኝ፣ የዚህ ዘመን መገለጫ አለ ምን አገባኝ የሚል ቃል የራሳቸው ጉዳይ ነው። ወድቀው ይማሩት። ከጎናቸው ያገኙት የለም ወይ? የሰው ንግግር ነው። እግዚአብሔር ግን እንደዛው ላይ አይተወንም፣ አይተወንም። በምድር ላይ ባለ ውለታ ካላችሁ የሚገስጻችሁ ሰው ነው። በምድር ላይ የመሪዎች እውነተኛ ጠባቂ፣ እውነተኛ ወታደር የሚገስጻቸው ነው። የሚገስጽ እንዴት ይጠላል ወገኖቼ? እንዴት ይጠላል? የሚገስጽ የሚመክር እንዴት ይጠላል? እግዚአብሔር ከጥፋት ለመመለስ ከበደል ለማስጠንቀቅ ከኪሳራ እንዳንማር ኑሯችንን፣ ሕይወታችንን፣ ትዳራችንን፣ ገንዘባችንን፣ እውቀታችንን እንዳንከፍል እግዚአብሔር ነፃ የትምህርት እድል ይሰጣል። እግዚአብሔር የሚናገረን ነፃ የትምህርት እድልን ተጠቃሚ እንድንሆን ነው። አምስተኛ ያነሳ ነው የምደግምላችሁ፣ ይቅርታ ለማወጅ ነው። ምሬያችኋለሁ፣ ይቅር ብያችኋለሁ። እግዚአብሔር ይቅር ሲለን በጣም ስለጎዳኸኝ ትንሽ ቁስሉ ያገግም፣ ትንሽ ጊዜ ታገሰኝ አይልም። እግዚአብሔር ይቅር ሲል ቆይ ላስብበት አይልም። እግዚአብሔር ይቅርታው ቅጽበታዊ ነው። እግዚአብሔር ምሕረቱ ሂደት አይደለም፣ አሁን ነው። ይህንን ለሰው መንገር አለብን። ሰዎች ይህን ማወቅ አለባቸው። ብዙ ሰው እግዚአብሔር እኔንማ ይቅር አይለኝም ይልና በል ጠጅ ቀጩ ጨምርልኝ ይላል። ይቅር አይለኝም እያለ አይደነግጥም። እንደገና በጥፋት ላይ ጥፋት ይጨምራል። ስለዚህ ሰዎች መስማት አለባቸው። ሐዘኑን ለመግለጥ እግዚአብሔር ዳዊትን አሳዝነኸኛል፣ አዝኜብሃለሁ አለው። ተቀይሜያችኋለሁ የሚል ሰው ሰምታችሁ ታውቃላችሁ? ስንት ዓመት ሆናችሁ እስቲ ይህንን ቃል እንደው ሰው ካላችሁ። ይሄ ዘመን ፍቅርም ቅያሜ የሚያለቀበት ዘመን ነው። ሰዎች ጎዳችኋቸውም አስደስታችኋቸውም መጨረሻ ለእናንተ የሚያደርጉት ውለታ ምን መሰላችሁ? ይረሷችኋል። እንዳልነበራችሁ አለ እንዴ ነው የሚሏችሁ። እግዚአብሔር እንደዚህ አይደለም። አዝኜባችኋለሁ፣ ተቀይሜያችኋለሁ የሚላችሁ የሚወዳችሁ ሰው ነው። የማይወዳችሁ አይቀየማችሁም። የሚጠብቃችሁ ያከበረን የሚቀየም በነገራችን ላይ። ስለዚህ የተቀየሙን ሰዎች ያከበሩን ናቸው ማለት ነው። እግዚአብሔር ሐዘኑን ይገልጣል። ሰባተኛ ሰማይን ለማሳየት እግዚአብሔር ይናገራል። ሰማይ የምትመጣው ዓለም መፍትሄ ያልተገኘላቸው ችግሮች አሉ ይባላል። ከመንግስታት አቅም በላይ ናቸው። ከጠቢባን አቅም በላይ ነው። ይሄ ነገር ምንም ጥያቄውም አልታወቀም መልሱም። ብዙ ነገር ነው አይታወቅም የሚባለው። ግን
ጥያቄ ሁሉ መልስ አለው። መልሱ ሰማይ ነው። ችግር ጭንቀት ሁሉ መደምደሚያ አለው። እሱም ሰማይ ነው። እግዚአብሔር ሰማይን ለማሳየት ይናገራል። ስለ ቃሉ እግዚአብሔር የተመሰገነ ይሁን። አቤቱ አምላካችን እናመሰግንሃለን። ቅዱስ ጌታችን ሆይ የዘወትር ተድላችን አንተ ነህ፣ እናደንቅሃለን። በዚህ ቀን ደግሞ የክርስቲያን ዓለም የሚያስታውስ የሚዘክር የሚያስብ ብሩክ ጰራቅሊጦስ የአብና የወልድ ሕይወታቸው አንተን እናመሰግንሃለን። መንፈስ ቅዱስ ሆይ በአንተ ኃይል ነው የምንናገረው፣ በአንተ ችሎታ ነው የምንሰማው፣ በአንተ ብርታት ነው ክርስቲያንን ብለን ወጥተን የምንገባው። እግዚአብሔር መንፈስ ቅዱስ ሆይ ክርስቶስን እናውቅ ዘንድ ልቦናችንን ያበራህልን፣ በአገልጋዮች አንደበት በቃል ደግሞም በልባችን ውስጥ ያለ ድምፅ የተናገርክ እግዚአብሔር መንፈስ ቅዱስ ክብር ምስጋና ለአንተ ይሁን። ጳጳሳትን ጳጳሳት ይሆኑ ዘንድ፣ ዲያቆናትን ዲያቆናት ይሆኑ ዘንድ፣ ዘማሪውን ሰባኪውን ወንጌላዊውን እረኛውን ሁሉ በስፍራው ያስቀመጥክ እምታደላድል የእግዚአብሔርን ቤት የምትሰራ ቤተ ክርስቲያንን ለታላቁ ሙሽርነት የምታሰናዳ ብሩክ ጰራቅሊጦስ እናመሰግናለን። ቅዱስ መንፈስ ሆይ አገራችን ኢትዮጵያን አረጋጋት። ቅዱስ መንፈስ ሆይ በሐዘን የተጎዱ ወንድም እህቶቻችን እናት አባቶቻችንን ሁሉ በትንሣኤ ልቡና በትንሣኤ ሙታን ተስፋ አንተ ጎብኝልን። ቅዱስ ጰራቅሊጦስ ሆይ ዓለምን ሁሉ በክንፎች ጋርድልን። በአይምሮ ጭንቀት የሚያልፉትን ነግቶ የነጋ የማይመስላቸውን መሽቶ የሚሸበሩትን ለመተኛት ኪንን የሚወጡትን ደፍሮ ከቤት ለመውጣት የሚያበረታታ ነገር የሚፈልጉትን ዛሬ ልዋጭ ሆነ አንተ ሰላምን አብስርላቸው። ቅዱስ መንፈስ ሆይ የሰጠህንን ሕይወትና ጸጋ ለማክበር አቅም ስጠን። ስለዚህ ነገር ለማመስገን ብርታት ሁነን። ቅዱስ መንፈስ ሆይ ምክንያቱ ባልታወቀ ነገር ደስ አሰኘን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።